ለአብይ አህመድ ያሳደገህ ድርጅት ያስተማረህ ድርጅት ለስልጣን ስትጠቀምበት ያንተ ችሎታ እንዳይመስልህ አላህ ሱብሃነሁ ወተዓላ ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተራመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንድ መካር ከጀመረና አንዱ የሙሸት ከጀመረ አያቆምምና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር ሙስሊሞችን ከአገር ሲያባርር በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው የሰጠው ያሳደገው ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድተው በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት የነበረውን ችግር የነበረው ኢሰብአዊ ዓላማ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለአመታት ለሀያ አመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ ያደረጉት ነገር የለም። ይሄ ደግሞ ባህርያዊ በአንድ ፍትሐዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት ያሰረበት ያንገላታበት ሜዲያውን ያፈነበት ሙብሪት ሙስሊም ህብረተሰብ አብይ አህመድ መጥቶ ነፃ ነህ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንድ ከከዳህ መክዳት ጨውጨው ነው የሚጣፍጥህ መሰለኝ በሙሉ ታሪክ ሆኖ ቀረ። አብይ አህመድ በሙስሊሞች ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ ሌሎች እስረኞችን በመፍታቱ በአገሪቷም የፖለቲካ ምህዳር ሚዲያም በማስፋፋቱ ይሄ የሚደገፍ ነው። ከማንም ይምጣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ ሪጋርድለስ ሁ ሰይት የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራ እና ሸይጣን ጋር በነበረው ዳያሎግ የተሰጠን ሀዲስ ነው። ከሰይጣን መጣው ብለው አረ ረሱል አለ ሶላ አልተውትም ለቀር ሰደቃከ ፈሁወ ከዙብ ነው ያሉ። እውነት ተናገረ ይህንን ውሸታም ነው ያሉት። ስለዚህ
አብይ አህመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣመጣ ጥሩ እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ መስጊዶች ሲባዱኑ ሙስሊሞች ሲበሲባ ሲፈናቀሉ ሙስሊሞች አገር ለቀው ሲወጡ እስር ቤት ሲታሰሩ የነበረውን እስረኛ አውጥቶ ያለውን እስረኛ ሲሞላ የትግል ጓደኞቹን ሲያስር የስከባው ቃል ሲከዳ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሀቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም፣ መተናነስ አያስፈልግም፣ ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀ፣ የሁሉ እውነት እንደ እውነቱ፣ ውሸቱ እንደ ውሸቱ፣ መጥፎው እንደ መጥፎው፣ ጥሩ እንደ ጥሩ መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ ያ ረቢ ያ ከሪም ስትል እኳ ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ መብት ሊለመድ ምን አይነት ሙሲባ! አህባይ በተለይ አሁን ያለውን ወጣት የአሁኑ ጀኔሬሽን ካንተ የበለጠ ጀኔሬሽን ሊፈጠር ከሆነ ያንተ የራስ ማቅናት ይፈልጋል። ያንተ የትግል ሂደህን አስተካክለህ ለዲንህ አጥር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው። ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ሎመተ ላኤም ለዲኑ የማይፈራ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው። ዑለማዎቻችን አላህ ይጠብቅልን፣ የሚሞቱን አላህ ይማራቸው። ማድረግ ያለባችሁን ነገር አድርጉ። አሁን የልመና ዘመን አይደለም። በልመናም የተገኘ ነገር የለም፣ በልመናም የሚገኝ ነገር አይደለም። ከታ በታሪክ ለሙኖ መብት አግኝቶ የተባለ አገር ህብረተሰብ ሰምቼ አይቼም አላቅም። በእኔ ዕድሜ ያነበብኩትም የለም። ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ ልዩ ኃይል ተብሎ የሚጠራው የሚያደርገው ያለ ትግል አንድ ነገር መመርመር ይገባችኋል። በህዝብ ትግራይ ደርሶ ያለ ግፍና መከራ ታይቶና ተሰምቶ የማይታወቅ ነው። ግን ለምን የሚለውን ታይቶ ያውቃል? ስንት ጊዜ በዚህ ነገር ተናግሬያለሁ። 17 ዓመትን ያህል ደርግን ጥላችሁ ወቅታችሁ አገሪቷ ያልነበረባት እድገት አምጥታችሁ ትምህርት ቤት ለሁሉ ኢትዮጵያዊ ማንዳቶሪ አድርጋችሁ ሕክምና ሁሉ እንዲደርሰው አድርጋችሁ መንገድ ሁሉ እንዲደረስ አድርጋችሁ የኤሌክትሪክ ኃይል ገንብታችሁ አባይን ገንብታችሁ ወር በዚህች ሀገር ባቡር ሀዲድም ሰርታችሁ በዚህች ሀገር ያልተሰራ ነገር የለም። ለምን ያኔን ብርሃን በጨለማ ሊተካ ቻለ? ለምን ያኔን ሁሉ ስራ ምንም እንዳልሰራችሁ ሊሆን ይቻለ? ቆም ብላችሁ ማሰብ ይገባችኋል። በእርግጥ ብዙ ጥሩ ነገሮች ተሰርተዋል። ግን የሰው ቀልብ ሊሰብር የሚችል የሰው ቀልብ ሊያደማ የሚችል የሰው አፍ ሊል የሚያደርግ ነገሮች ተሰርተዋል። ብታስቡበት ኑሮ ህብረተሰቡ የኢትዮጵያ ህብረተሰብ ካፊሩም ሆነ ሙስሊሙ የሚጠይቀው የነበረ ጥያቄ አንድ ታራ ፊዳል ሊመልሰው የሚችል ጥያቄ ነበር። ሆነ ግን ሊታያችሁ አልቻለም። ተቃይቶ ማን ሚና የሚያሸንፈን ነገር የለም አላችሁ፣ የሚደፍረን አካል የለም አላችሁ። ጥያቄዎቹን እንስደት በህገ መንግስቱ መሰረት መፍታት በደህንነት መፍታት ሞከራችሁ፣ አሰራችሁ፣ ገደላችሁ፣ ሀይላን አንጠጣላችሁ።
حزب إيه على مرة على كسر كلب على كسر اللي بدقمه دعاء المظلوم يتجقواني دعاء مستجابنا فيدرالين لك أشو هيدا أشو كل اللي هنا كلهم ألقمة قمة كلهم زنبلو يهي ملكة مسترادر شكر نبارن من آمن مبالكو على هوني بتلاي بو مسلمو هو رتسب إبراكو بزيج أدر طب كالي جمرو اسكي لك أشو متهدو تبراي هنا كلهم يو مسلمون قدائم دتاي والكالاكو يو مسلمو قدائي مثلا دتاي والكالاكو مسلمو تغنجايز والتواقم ودو أرغوغن يا رب بلوال ودو أرغوغن يا رب بلوال بزيات وحارة أجو بزيات وحارة أفو الله هنلم منوال الله سبحانه وتعالى دومو بزي سيطان جاي رسام أهونم بطورنة تزبون كماس فجت تقولون كماس رزم نسا حياة فلقال نسا حياة فلقال لا درقاتو تهل مطفو يقرطا مالتي فلقال يقرطا بول ويان كاتو لمن لا ويتبيا حزب لمن لا يتبيا مسلم من كل دين لتقرأي مسلم يقرطا تأيكو ليلا منهم شكر إلا باتو سو يمي سراو سرانو يسراتو طورو سرانو يسراتو جن በእምነታችን እና በሌላው የፍትህ ጥያቄዎች ላይ ስለመጣችሁ ብቻ ነው አሁንም ኢፍትሃዊ ሆናችሁ ከመታገል ይልቅ ፍትሃዊያን ሆናችሁ ታገሉ አላህ Subhanahu Wa Ta'ala መፍትሄ ያወርድላችሁ ይሁን ኢንሻአላህ ላቢ አህመድ ያሳደገህ ድርጅት ያስተማረህ ድርጅት ለስልጣኔ ስትጠቀምበት يعني تشلو تاندي مثلا